በ2013 ዓ ም በዓለም አቀፍ ደረጃ የሴቶች ቀን ማርች 8 በሚከበርበት ጊዜ የትግራይ ሴቶች በአስከፊ ስቃይና መከራ ውስጥ ሆነው ነበር ያሳለፉት። በወቅቱ ጀግኖች የትግራይ ሴት ታጋዮችም አምና በዚህ ሰዓት በፋሽሽትና ወራሪ ኃይሎች ተከበን እንኳንስ በዓሉ ልናከብር ቀርቶ መች ይሆን መሽቶ የሚነጋው እያል ነበር ያሳለፍ ነው በማለት ከጠላት ኃይሎች ጋር የነበረውን አስከፊ የህልውና ፊልሚያና በ2014 ዓ ም ማርች 8 ትግራይ ባፈራቻቸው ጀግኖች ሴት ታጋዮች የተገኘውን ድል በንጽጽር ይገልጻሉ። ዓመክ ነክብሮ ከለና ዳርጋ ዘይተኸበረ እዩ አምና በዓሉን ስናስብ እንዳልተከበረን የምንቆጥረው ምክንያቱም በርካታ ጠላቶች ከበውን ነበር። ልናከብረውም ሁኔታው ምንም አይነት አመችነት አልነበረውም። አሁን ግን እንዲህ ተሰባስበን በመሬታችን በቦታችን ሆነን ስናከብረው በጣም ደስ ይላል። ዓመ ከምዛለ ማዓንቲ ማለት እዩ ገሊና ኣብ ግንባር ኣበረኻ ማለት እዩ። አምና በዚህ ሰዓት ግማሾቻችን እቤታችን፣ ግማሾቻችን ደግሞ በረሃ ላይ ሆነን ቤታችን እንዳልሆነ ባዶ የሆነን ያክል ሲሰማን ነበር ያለፈው። መሬት ጠቦን በቀን ይሁን በማታ መብራት እንዳታበሩ ድምፅ እንዳታሰሙ እየተባልን ነው ያሳለፍ ነው። በ2014 ዓ ም ግን ማርች 8ን ስናከብር የጠላት ኃይሎች ከትግራይ አብዛኛው አካባቢዎች በክንዳችን በማስወጣት እያከበርን በመሆኑ እጅጉን ልዩ ያደርገዋል። ብዝዕድል እዚ ዓሚ መዓልቲ ደቂ ኣንስትዮ ኢልና ኣብዚ ወርሒ ለካቲት ከምዘይክበርና እየ ክገልፅ ዘለ። እንደዚህ ዓይነቱ እድል ኣምና ኣላገኘነውም ነበር። ምክንያቱም ሰላም አልነበረም፣ ጭንቅ ውስጥ እኔ ነበር ነው ሁኔታውም ለማክበር ሳይሆን መቼ ሆን የሚነጋው የምንልበት ነበር። ዘንድሮ ግን ህይወታቸውን ሰጥተው ይህንን ያሳዩን በጀግኖች ሰማዕታት ስም እግዚአብሔር ይመስገን እላለሁ። እነዚህ ጀግኖች ሴት ታጋዮች ማርች 8ን ሲያከብሩ የጀግንነታቸው ታሪካዊ አመጣጥ ከእናቶቻቸው የወረሱት አኩሪ ገድል መሆኑን በመግለጽ የአሁኑ ትውልድ ሴት ታጋዮችም ተፈጥሯዊ መሰናክሎችና ፈተናዎችን ተቋቁመው ለህዝባቸው የሚታገሉ ጀግኖች መሆናቸውን አስረድተዋል። ካብ ጀጋና አዴታትና ብዙሕ ነገር ኢና ንወርስ። ከጀግኖች እናቶቻችን ብዙ ነገር ንወረስ ነው። እነሱ ጀግኖች ነበሩ። በርካታ የተፈጥሮ ችግሮችን ተቋቁመው ጀግንነትን ሰርቷል። አሁን ደግሞ በርካታ ታሪክ የሚሰሩ ወጣቶች ተፈጥሯል። በርካታ ታሪክም እያስመዘገቡ ነው። ናይ ደርግ ስርዓት እናሃሌ ዝነበራ ጀግና ሰለስተ ወለዶ ክባሃል ይቃል። በደርግ ስርዓት የታገሉ እናቶቻችን የሶስት ትውልድ ያክል ጀግኖች ናቸው ማለት ይቻላል። አርአያዎቻችን ናቸው። ከእነሱ በላይም መስራት ይጠበቅብናል። ካውዲታትና ብላዕሊ ጀጋኑ ዋዕረታት ከምዘለዋ ይዛምኑ ኣብዚ ታሪክ እዚ ከእናቶቻችን በላይ ጀግኖች ታጋዮች ተፈጥረዋል ነው የምለው። በአካዳሚም የተሻለ ደረጃ ላይ የደረሱ ናቸው። የትግል አጀማመራችንም ከእነሱ የትግል ታሪክ መሰረት በመሆኑ የተጠናከረ ትግል መሆኑ ነው የማስበው። ጀግኖች ታጋዮቹ አክለውም ሴትነታቸው ሳያደናቅፋቸው በትግራይ እናቶች ላይ የተዘረጋውን የከበባ ወጥመድ ለመበጣጠስ እንዲሁም የትግራይን ሕዝብ ወደ ተሻለ የኑሮ ደረጃ ለመመለስ የሚታገሉ መሆናቸውን ገልጸዋል። ይህም ይላሉ ጀግኖቹ፣ ወራሪና ተስፋፊ ኃይሎች በትግራይ ሕዝብና መንግስት የቀረበላቸውን የሰላም ጥሪ የማይቀበሉና አሻፈረኝ የሚሉ ከሆነ ብቻ እንደሆነም አስገንዝበዋል። ግደ ደቂ ኣንስትዮ ዝለዓለ እዩ። የሴቶች ሚና የላቀ ነው። ምክንያቱም ከማንም በላይ የቤት ውስጥን ችግር ታውቃለችና። ከራሴ ጀምሮ ወላጆቼ የስኳርና ደም ግፊት መድኃኒት ተጠቃሚዎች ናቸው። ይህ መድኃኒት በመዘጋቱም ከማንም በላይ ያለኝን ስሜት ራሴ ነኝ የማውቀው። ወላጆቼ መድኃኒት አጥተው ይሞቱብኝ ይሆን ወይ እያልኩኝ እጨነቃለሁ። ሕዙን ተኸበባን ዕፅዋን ዝኒኤ ነገር ብስምምዕ አሁንም ቢሆን ጦርነቱ በሰላምና ድርድር የማይፈታ ከሆነ ከበባውን ሰንጥቀን ህዝባችንን ወደ ተሻለ ኑሮ እንመልሰዋለን ነው የምለው። በተጨማሪም ማርች 8ን ሲያከብሩ በተለያዩ የጥፋት ኃይሎች የተዘረጋውን ከበባ ባጠረ ጊዜ ለመበጣጠስ ትልቅ የቤት ስራ እንዳለባቸው ሴት ታጋዮቹ ገልጸዋል።